ሰላም ውድ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? እንደተለመደው ዛሬም በአዲስ ቪዲዮ ተመልሻለሁ። ዛሬ ወደ እናንተ ያደረስኩላችሁ ያለሁት ቪዲዮ ከሰሞኑ ጋር ከመሰራቸው ጋር ተመሳሳይ ነው። መነሻችንን አየር ጤና አርገን እስከ ጦር ኃይሎች ያሉ ሰፈሮችን ለማየት እንሞክራለን። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ሰብስክራይብ የምትሏን በተን በመጫን ቤተሰብኑ ማለት ፈልጋለሁ። እንደምትመለከቱት ከዓለም ባንክ በሚመጣው መስመር አርገን ማብራቱን አቋርጠን ነው ወደ ዘነቦርቅ እየሄደ ያለው ማለት ነው። አየር ጤና ጋር ብዙም ለውጦች የሉም። አደባባዩ ከመነሳቱ በፊት ሰርክል አደባባይ ነበር። አሁን ላይ እሱ ተነስቶ ማብራት ሆኗል። የምትመለከቷቸው ሰፈሮች 85 87 ጀርባ በመባል ይታወቃል፣ ወይም ደግሞ ሳሚ ዝቅ ብሎ በመባል ይታወቃሉ ማለት ነው። ላይ ጋር ሳሚ ካፌ የሚባል ብዙ ብራንቾች ያሉት አዲስ አበባ ላይ ከሚታወቁ ካፌዎች መካከል ይገኛል። በስተግራ በኩል ወይም በሹፌሩ በኩል ደግሞ የተስፋ ድርጅት አጥር ሰፊ ቦታ ይዟል እና አየር ጤና ለአለማደጓ ዋነኛ ምክንያት ናቸው ተብሎ የሚጠቀሱት ተስፋ ድርጅት እና በዛኛው ሳይድ በኩል ደግሞ አየር ጤና ሁለተኛ ደረጃ ትምህርት ቤት ሰፊ ቦታ በመያዛቸው፣ የምትመለከቱት በስተቀኝ በኩል ደግሞ ቴሌ ነው ያለው እና የአየር ጤና ቶሎ ላለመልማት እንደ ምክንያት የአካባቢው ሰዎች ከሚናገሩት ውስጥ እነዚህ ናቸው ማለት ነው። የምትመለከቱት ይህ በጣም በድሮ ጊዜ የተገነባ ኢህአዴግ እንደገባ ከሰራቸው ስራዎች ውስጥ የቀለበት መንገድ ነው። አሁን ላይም አገልግሎት እየሰጠ ይገኛል ማለት ነው። ዘነቦርቅ ድልድይ ደርሳችኋል ወይም ደርሰናል። እዚህ ጋር የጅማ በር መናኸሪያ በስተቀኝ በኩል ይኖራል ማለት ነው። በዚህ በኩል አዲስ አስፓልት ተሰርቷል። ወደ ቆሬ ሳር ቤት የሚያገናኝ ወይም ወደ ገብርኤል የሚያገናኝ መንገድ ማለት ነው። አንጋፋው አለርት ሆስፒታልም እዚህ አካባቢ ነው የሚገኘው። ከዚያ በተጨማሪ ደግሞ በስተግራ በኩል የድሮ ሬዲዮ ጣቢያ ወይም 97 አዲስ ኤፍኤም የሚባሉት በዚህ በስተግራ በኩል አደባባዩን ትታችሁት ነው። ይህ የምትመለከቱት ነጩ ቪትስ የመጣበት ከመናኸሪያው ወይም ከአዲሱ መንገድ ወይም ደግሞ ከአየር ጤና ቻይና ካምፕ ከሚባል ሰፈር የሚያቋርጥ አዲስ አቋራጭ መንገድ ነው። በፊት የነበረ ነው። አሁን ላይ ግን ያለው ከአቡነ አረጋዊ ቤተክርስቲያን ጋር ጋችሁ በቆሬ ወደ መከኒሳ ወይም ደግሞ ወደ ገብርኤል ቶታል መሄድ ትችላላችሁ። የምትመለከቱት በስተቀኝ በኩል የአለርት መግቢያ ነው። በስተግራ በኩል ታጥፋችሁ ስትሄዱ ወደ ሬዲዮ ጣቢያ ኤፍኤም እንዲሁም ደግሞ ዌራ ሰፈረ ቤተል የሚወስድ መንገድ ታገኛላችሁ ማለት ነው። አሁን ቀጥታ ወደ ቶታል ይሆናል። ይህ መንገድ በመዘጋጋትና እንዲሁም ደግሞ በአደጋ ይታወቃል። ቁልቁለት አለው በዛኛው ሳይድ በስተቀኝ በኩል እና ከዛ የተነሳ የተለያዩ አደጎችን የማይረሱ አደጎችን አስተናግዷል። እዚህ ጋር ወንዝ አለ። ወንዝ ውስጥ የተለያዩ መኪኖች ገብቷል። የሆነ ጊዜ ላይ ልጅ እያለው አስታውሳለሁ አንበሳ አውቶቡስ ወደ ውስጥ ገብቷል። ከዛም ደግሞ የኮካ ተሳቢ መጫነ ተሳቢ መኪና ኮካ የጫነ መገልበጡም ይታወሳል ማለት ነው። እንደምታዩት ግራና ቀኛን ያህል የተለያዩ የሚሰሩ ስራዎች የሉም፣ ግን ታጥረው የተቀመጡ ወይም የግለሰብ ቤቶች ነው ያሉት። ከዚህ በኋላ ምናልባት የተለያዩ እንቅስቃሴዎች ይኖራሉ። እንደተለመደው የቶታል መንገድ እዚህ ጋር መዘጋጋት ተጀምሯል። የተለያዩ ማስተንፈሻዎች ባይሰሩለት ኖሮ የሚዘጋጋው መንገድ እታች ወንዙ ድረስ የሚደርስበት አጋጣሚ አለ። የአየር ጤና አደባባይ ተነስቶ ማሻሻያ ሲደረግለት የቶታሉም አደባባዩን በመቀነስ በአይነቱ ለየት ያለ አደባባይ አዘጋጅተዋል። አዲስ አበባችን ላይ እንደ ቶታል አይነት አደባባይ ያለ አይመስለኝም። የተለመደ አይደለም። የመኪና መስመር አካፋይ በቀለም ሊከፋፈል ይችላል እንጂ በኮንክሪት ወይም ደግሞ በመክፈያ የተከፈለ ብቸኛ አደባባይ የቶታሉን ያደርገዋል። ወደ ገብርኤል የሚወስደውን መንገድ ትተን ወደ ጦር ኃይሎች እያቀናን እንገኛለን። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ቤተሰብ እንሆን እንቀላቀል ማለት እፈልጋለሁ። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ለምሰጡኝ ሀሳብ አስተያየት ከልብ ማመስገን እፈልጋለሁኝ። የጦር ኃይሎችን መንገድ ተያይዘኗል። በስተግራ በኩል የምታያቸው አዳዲስ ፎቆች የተሰሩ አሉ። እዚህ አካባቢ አንጋፋው ክሩዝ እና ሌላም ትምህርት ቤት አለ፣ እዚህ አካባቢ ይገኛሉ። በጣም እድሜ ጠገብና ስም ያላቸው ትምህርት ቤቶች ናቸው።
ከተሰሩ ማሻሻዮች ውስጥ የቀለበ መንገዱን በማፍረስ እዚህ ጋር አካፋይ መንገድ እንደምታዩት ማብራት ተገጥሞለት ማስተንፈሻ ተሰርቶለታል። የቀለበቱ መንገድ ተነስተው እንደዚሁም 18 ጋር እንደዛ አይነት ስራ አለ። ለትራፊክ እንቅስቃሴው ቀለል ያረጋዋል ተብሎ ይተበቃል። እዚች ጋም የጎልፍ ክለብ መግቢያውን በስተቀኝ በኩል አልፈነዋል። የምትመለከቱ ደግሞ ጦር ኃይሎች አካባቢ ደርሰናል። እንደነገርኳችሁ የመከላከያ ዋና መስሪያ ቤት እዚህ አካባቢ ሆኗልና እንደምታዩት በሩ ላይ የተቀመጡት ነገሮች እንደ ተወንጫፊ ሚሳኤል አይነት ነገር ተልቁ በተላ አካባቢ ሰጥቶታል። ምንም ጥያቄ የሌለው ነገር መከላከያ ይሄ ግቢ በጣም ነው የሚያምረውና በሆነ አጋጣሚ መግባት ከቻልኩኝ አሪፍ ቪዲዮ ወደ እናንተ ለማድረስ ሞክራለሁ። ያ ፕሮባቢሊቲ ግን ወይም ያድል በጣም የጠበበ እንደሚሆን ይስማኛል። የምትመለከቱት የጦር ኃይሎች ተርሚናል ነው። የእንትኑ የመከላከያው መስሪያ ቤት ወይም ደግሞ መከላከያ ሚኒስትር ዋና መስሪያ ቤት በሚመረቅበት ሰዓት ላይ የአሪፍ ቪዲዮ ማየት ትችላላችሁ የገምታለው። ግሪን ኤሪያዎች አሉት፣ ውሃ የውሃ ስፍራ አለው፣ እንዲሁም ደግሞ ትሪት የሚታይበት የሚመረቅበት ቦታ አለ። ስታልፉ የምታዩት ነገር ነው እየነገርኳችሁ ያለሁት። ከዚህ በፊትም ስላጥሩ የሆነ ቪዲዮ ሰርች የላችሁ ነበር፣ እሱ እንደተመቻችሁ ተስፋ አረጋለሁ። ለዛሬ ያደረስኳችሁ ቪዲዮ ይሄንን ይመስል ነበር። ቀጣይ በሌላ ቪዲዮ እስከማገኛችሁ ድረስ እና አሪፍ ቪዲዮ እስከማ ደርሳችሁ ድረስ መልካሙን ሁሉ እመኝላችኋለሁኝ። ባባይ ቻው።